ቢቀረኝም ወይ ይህን ሰው እንጃ እኔን ካንቺው ጋር ይህን ሰው እንጃ እኔ የጎጃም ልጅ ይህን ሰው እንጃ ወራቱ ባላገር ይህን ሰው እንጃ ካንቺ እና ባገሬ ይህን ሰው እንጃ አላውቅም ድርቅ ስሜክ እንደ አሸናፊ ይባላል። የጃዊ ወረዳ የአዲስ ወይን ቀበሌ የሰብል ልማት ጥበቃ ባለሙያ ሲሆን የወረዳችን አርሶ አደሮች በህያው ማዳበሪያ አሽቶ ግባትና በመስመር የመዝራት የግንዛቤ ጥረት ስላለ ይህን ለማስተማር አርሶ አደር አቶ ኡስማን ኢብራሂም ጌሾ ወንዝ ጎጥ ላይ ልምድ ለመውሰድ እየሄዱ ነው። ተከታተሉኝ። አቶ ኡስማን አቤት። ሰላም ነው አቶ ኡስማን? አለ። እንዴት አለ አቶ ኡስማን? ዛሬ የመጣሁት አኩሪ አተር በህያው ማዳበሪያና በማዳበሪያ እንደምዘራ ቀጥረኝ ነው የመጣሁትኝ። ልምድህን ለማካፈል ፈቃደኛ? እሺ። እኔ ምን ጊዜም ይሄንን ማዳበሪያና በመስመር መዝራት ምን ጊዜም ይዤ የቆየሁት ነው። አሁንም ደግሞ ጥሩ አንተ መንጣትህ ጥሩ ነው። ልምድህንም ለማካፈል ፈቃደኛ ነኝ። ጥሩ። እንግዲያውስ በመስመርና በህያው ማዳበሪያ ምዘራቸውን ግባቶች ልምድህን ማሳየት ከፈለግ ቁሳቁሶችንና ማዳበሪያዎችን ልታሳይ ትችላለህ? ያዘጋጀኋቸውን ግባቶች አጥላ ስር ነው ያሉ። ናንድ ላሳይህ። ና አበባውና ነበሮች ላሳይህ። እሺ፣ ቁጭ በል። ያዘጋጀኋቸው ግባቶች እነዚህን ይመስላል። እሺ፣ እንግዲያስ የተዘጋጁትን ግባቶች አንድ ባንድ እነ ይሄ የምታየው እንግዲህ ይኸውልህ፣ ይሄ ምርጥ ዘር አኩሪ አተር ነው። ይሄ የምታየው እንግዲህ ይኸው የአፈር ማዳበሪያ ነው። ይሄ ደግሞ ሌላው ያዘጋጀሁት ደግሞ ይሄ የምታየው ደግሞ ይሄው የህያው ማዳበሪያ ነው። አሀ፣ በጣም አሪፍ፣ በጣም አሪፍ። ይሄ ታሽቶ የሚዘራው ማዳበሪያ? አዎ። ጥሩ። ይኸው ይሄ የምታየው መመጥበጫ ውሃ ነው። ይሄ መለኪያ ጆክ ነው። ይሄ ደግሞ መመጥበጫው ሳፋ ነው። በጣም አሪፍ። ሁሉን ቁሳቁሶች አሟልተሃል ማለት ነው። ለመስራትም ዝግጁ ነን። እሺ፣ ቁሳቁሶችን አይቻቸዋለሁ። ምን ያህል የማሳ መጠንና ምን ያህል የዘር መጠንና የማዳበሪያ መጠን አለዎት? ያዘጋጀሁት ማሳ አንድ ጥማድ ነው። 25 ኪሎ የአፈር ማዳበሪያ፣ 20 ኪሎ አኩሪ ዘር፣ አንድ ሳኬት ሀያው ማዳበሪያ ማሻ አዘጋጅቻለሁ። እሺ፣ እንግዲያውስ የተዘጋጀውን ማሳም አይተነዋል። የተዘጋጁ ማዳበሪያዎችን፣ ዘሮችን፣ ያው ማዳበሪያዎችንም በሙሉ ቁሳቁሶችን አሳይተኛል። አሁን የአስተሻሸት ሂደቱን ደግሞ ታሳየኛለህ ማለት። እሺ፣ የአስተሻሸት ሂደቱን በደንብ አንድ ባንድ አሳያለሁ። በመጀመሪያ ይሄው 1 ሊትር ውሃ በቃ በእሳፋው ለክተን ይኸው እንደዚህ እያደረግን በቃ በዚህ ነው የምንሰራ። እቺ 1 ሊትር ውሃ ለአንድ ቃዳ ነው የምትሆን? ይኸው ከዚህ እንዲህ አድርገን ውሃውንም እንደፋለን። እንዲህ አድርገን ነው የምንደፋ። ይኸው እንግዲህ ሌላው ተጨማሪ 5 ማንኪያ ስኳር ጥቻለሁ ከውሃው ጨምሬ። ይኸው እንግዲህ በጥብጦ ማሸት ነው በቃ። ይህን የተዘጋጀውን ሀያው ማዳበሪያ ከዚህ በተበጠበጠ ስኳር አድርገን ዘርግፈን እና በጣም ጥሩ ነው። በቃ ከእንግዲህ የተዘጋጀውን ምርጥ ዘር በቃ እዚህ እንጨምርና እናሻለን። በቃ እንዴ ወላ ግዞ አሁን እንግዲህ በቃ ይሄንን ስናሽ ቀስ አድርገን እንዳይጎዳ ዘሩ
በደንብ ቀስ አርገን ነው ምናሽ። አሃ በጣም አሪፍ። ዞሮ ዞሮ ዘሩ እንዳይለላጥ ማለት ነው? አዎ እንዳይለላጥ። ያው የመቅበል የመብቀል እንትኑ ይቀንሳል ከተላጠ። አሃ በጣም ባዩ መዳበሪያ የታሸውን ምርጥ ዘር እዚህ አሸራው ላይ ለአስር ደቂቃ ያህል እናሰጣለን። ወላድ ግዞት ሰጣ ሰጣ ነው። ሙሉ እንዳይያዝ ሙሉ በሙሉ እሄ ሸራው ላይ ሲደረግ በተን መባል አለበት። 10 ደቂቃ ያህል ይቆያል ማለት ነው። አዎ ለ10 ደቂቃ ያህል እና ቆየዋለን። እሺ ጥሩ። እንግዲያውስ ያንዳንዱን አስተሻሽቱን፣ ይሄው ማዳበሪያ አስተሻሽቱን ሁሉንም ነገር አሳይተውኛል። በማዳበሪያ ሲዘሩ፣ በያው ማዳበሪያ ሲዘሩ፣ በመስመር ሲዘሩ፣ ያንዳንዱ ፓኬጆቹ ሙሉን ባሪፍ አድርገው ሲሰሩ የሚያገኙት ጥቅም ምንድነው? አባሱ ማለት ያው በማዳበሪያና በመስመር መዝራቴ፣ በያው ማዳበሪያ አሽቼ በመዝራቴ ከሁሉም ምርቱ በጣም ይጨምራል እና ከሌላው ሻል ያለ በመሆኑ ነው ይሄንን የምጠቀመው። ጥሩ። እንግዲያውስ በማዳበሪያ በህያው ማዳበሪያ እንዲሁም በመስመር ሲዘሩ የአኩሪ አተር ምርትና ምርታማነት እንደሚጨምር እያንዳንዱን ነገር አስረድተውኛል። ግን በህያው ማዳበሪያ ስንዘራ ልንወስዳቸው የሚገቡ ጥንቃቄዎች ምንድናቸው? እኛማ የምናደርገው ክንዲ ያው በደንብ ነፍሳቱ እንትን እንዳይልብን ሀጥላ ላይ አድርገን ዘሩ በደንብ መታሸት የለበትም። ቀስ አድርጎ ለብ ለብ አድርጎ አሽቶ ነው የሚዘራ። ጥሩ። እንግዲያውስ በመወሰድ ያለባቸውን ጥንቃቄዎች እያንዳንዱ ነግረውኛል። በጥላ ስር ነው የሚደረገው። ህይወት ያለው ነገር ስለሆነ ቶሎ ስለሚሞት እያንዳንዱን መላጥ ዘሩ መላጥ እንደሌለበት መወሰድ የሚገባቸው ሙሉ ነገሮች ነግረውኛል። አሁን ሰዓቱ ከአስር ደቂቃ ስለሆነ ወደ ማሳችን ሂደን አዘራሩን ደግሞ ያሳዩኛል ማለት ነው። እሺ እንግዲህ ወደ ማሳው እንድ ከተባለ ያው ሰው ጥቂት ሰው አይበቃም። ያው ሶስት ሰው ያስፈልገዋል። አንድ ለበሮች፣ አንድ ደግሞ ማዳበሪያውን የሚጥል፣ አንድ ዘሩን የሚጥል፣ ሶስት ሰዎች ያስፈልጋል። ጥሩ። እንግዲያውስ ዘር ሲዘራ ሶስት ሰው እንደሚያስፈልግ እያንዳንዱ ነገር ነግረውኛል። ሁሉም ነገር ተሟልቷል። እንግዲያውስ አሁን ልጆችን ይጥሩልኝ። አዎ በሉ ዘርን እና ማዳበሪያ ውሰዱ እና ወደ እርሻው እንሂድ። ጀምር እንግዲህ ያሳዩኝ እያንዳንዱን አዘራር። ዘሩን አስከትሎ አሎ ታው አልባት ያውስ በመስመር ሲዘራ ከመስመር መስመር እና ከተክል ተክል ያለውን እርቀት ይንገሩኝ። አዘራሩማ ክንዲ ያው 60 ሴንቲሜትር ርቀቱ፣ 5 ሴንቲሜትር የተክሉ አቀማመጥ መሆን አለበት።
እሺ አባ ኡስማን እንግዲያውስ ያንዳንዱን አዘራር ከመስመር መሰመር ያለውን ርቀት ከተክል ተክል ያለውን ርቀት አዘራሩን በደንብና በሚገባ ባግባቡ አሳይተውኛል። እንዴው ለሌሎች አርሶ አደሮች የሚያስተላልፉት መልእክት ካለ ቢነ እሺ እኔ ለሌሎች አርሶ አደሮች የማስተላልፈው ያው ማዳበሪያና ምርጥ ዘር እንዲያወጡ በመስመር እንዲዘሩ መክራ እሺ ያንዳንዱን አሰራር አሳይተውኛል። ጊዜያችሁን መስዋዕት አድርጋችሁ እዚህ ጋር ስላሳዩኝ በጣም አመሰግናለሁ። ቀሪ አልተዘሩ ሰብሎችንም በዚያ አግባብ እንዲዘሩ ሌሎችን አርሶ አደሮችም እንዲመክሩ እመኛለሁ። ሌሎችን አርሶ አደሮች ስለማገዝ ይሄሩ ነው። ቻው ኳሊ ሄድ ታካታሉ ልጅ ሻው ማዳበሪያ ስንጠቀም መተግበር ያለባችሁ አንደኛ ለአንድ ሄክታር የሚያስፈልገው 500 ግራም ያው ማዳበሪያ፣ ለአንድ ጥማድ 125 ግራም ያው ማዳበሪያ ያስፈል ሁለተኛ የህያው ማዳበሪያ ለማሸት የሚያስፈልጉ ቁሳቁሶች አንደኛ ያው ማዳበሪያ 1 ሊትር ውሃ፣ ጆግ መበጥበጫ ሲደመር ሳፋና ሸራ ያስፈልጋሉ ማለት። ሶስተኛ ለአንድ ሄክታር የሚያስፈልገው የዘር መጠን 80 ኪሎ ግራም ሲሆን ለአንድ ቃዳ የሚያስፈልገው የዘር መጠን 20 ኪሎ ግራም ነው። ለማዳበሪያ ስንጠቀም ለአንድ ሄክታር 100 ኪሎ ግራም ኤንፒኤስ ቦሮን እንጠቀማለን። ለአንድ ቃዳ 25 ኪሎ ግራም እንጠቀማለን። አራተኛ መወሰድ ያለባቸው ጥንቃቄዎች ሁሉም ነገር ስንሰራ ጥላ ስር መሆን አለበት። ምክንያቱም ይህ ያው ማዳበሪያ ህይወት ያለው ነገር ስለሚሆን ስለፀሐይ ከተጋለጠ ወዲያውኑ የመሞት እድሉ ከፍተኛ ስለሆነ ሁሉንም ስራዎች ስንሰራ ጥላ ስር መሆን አለበት። በአግባቡ ታሽቶ መዘራት አለ። አምስተኛ ስንዘራ ከመስመር መስመር አንድ ድግር አልፈን 60 ሴንቲሜትር ከተክል ተክል 5 ሴንቲሜትር እንዘራለን። 60x5 ማለት ነው። ይህን ስንዘራ ምናልባት የሚሞሉ እንትኖች ካሉ ተክሎች ካሉ በአረም ወቅት ላይ የማሳሳት ስራ በየአምስት ሴንቲሜትሩ የማሳሳት ስራ እንሰ በመጨረሻ ለአርሶ አደሮች የማስተላልፈው መልእክት ሁሉም አርሶ አደሮች በመስመር በማዳበሪያ እንዲሁም በህያው ማዳበሪያ በአግባቡ መስመሩን ጠብቀው ሳይንሱን ጠብቀው ፓኬጁ በሚለው መሰረት በእያንዳንዱ መሬት ላይ አስፍረው ምርትና ምርታማነትን ጨምረው ሁሉም አርሶ አደር በተመሳሳይ ወደ ገበያ መር ኢንዱስትሪ እንዲያሸጋግሩ እላለሁ። አመሰግናለሁ። ሰውጃ ሰናው የተፈራ ሰውጃ